የፌዴሬሽናችን ፕሬዝዳንት የተከበሩ ሳህለወርቅ ዘውዴ በዕለቱ ለብሔራዊ ምርጫ ቦርድ ለሀገራችን ለተወዳዳሪ ፓርቲዎች ከሁሉም በላይ ደግሞ ለመራጭ ዜጎች ትርጉም አለው ባልነው በዚህ ፕሮግራም ላይ ስለተገኙልን በቅድሚያ በጣም እጅግ የከበረ ምስጋናዬን በራሴና በቦርዱ ስም ላቀርብ ወዳለሁ። የዕለቱን ክብር እንግዳ ሀሳብ እንዲሰጡን ከመጋበዜ በፊት በአዘጋጆቻችን የተነገረኝ ከዚህ በኋላ ምርጫ ቦርድ ምን ይታየዋል፣ ወዴት ይሄዳል፣ ምንድነው ቀጥሎ የሚያደርገው የሚለው ላይ ትንሽ ሀሳብ እንድሰጥ ነው። ያን ከማለቴ በፊት ጓደኛዬ አቶ ብሸት ውጤቱን ሲገልጽ የግል ተወዳዳሪዎችን አለፍ ያላቸው ይመስለኛል። አዲስ አበባ ላይ አንድ የግል ተወዳዳሪ ወረዳ 8 ላይ አሸንፈዋል። ኦሮሚያ ላይ እንደዚሁ 3 የግል ተወዳዳሪዎች አሸንፈዋል። በመሐከላችን አንዱም አሉ፣ ቀደም ተናግሯል አቶ ገላሳ ዴሌቦ። በዚህ አጋጣሚ እንኳን ደስ ያሉት እንላለን። ያው ወደፊት እንግዲህ ምን እናያለን ምን እንሰራለን ከማለት በፊት ትንሽ እስካሁን ምን አድርገናል የሚለውን ቅድም በሪፖርት መልክ ባልደረባዬ አቅርቦታል። አንድ ሁለት ነጥብ ላይ ግን ትንሽ ሪፍሌክት ማድረግ እፈልጋለሁ። እንደ ቦርዱ ሰብሳቢ እኔና ጓደኞቼ ይሄንን ኃላፊነት በምንወስድበት ጊዜ በአብዛኛው ይሄንን ድርጅት ማቋቋም ከስክራች ወይም አዋራ ጠርጉ ከመሬት እንደመጀመር ይመስል ነበር። ምንድነው የምናረገው? ሁለት ሶስት ነገር በዚህ ሂደት ውስጥ የተለየ ለተሰጠን ኃላፊነት የሚመጥን ለሀገራችን ዜጎች የሚመጥን ልዩነት የሚፈጥር ነገር ምንድነው የምናረገው ብለን ተነጋገርን። ያንንም በተለያየ ጊዜ ለፖለቲካ ፓርቲዎችም ለዜጎችም ለሚመለከታቸው ሁሉ ስናሳውቅ ቆይተናል። አንደኛ ያልነው ነገር ምንድነው? ገለልተኛ የሆነ ጠንካራ ግልጽ የሆነ ተጠያቂነትን ደግሞ የሚያውቅ ተቋም መገንባት ይኖርብናል አለን። ወደ ሌላኛው ነገር ሳልሄድ እነዚህ ነገሮች ላይ ምን ምን ያህል ነገር አሳካን፣ ምን ያህል ይቀረናል የሚለው ላይ ትንሽ ልበል። ገለልተኝነት በሚለው ላይ ብዙዎቻችሁ ከዚህ ከኔም ከኛም በፊት እዚህ የተናገራችሁ የፖለቲካ ፓርቲዎችም ቅድም አንድ የግል ተወዳዳሪ አቶ ብሩክም እንደተናገርከው የተቋሙ ገለልተኝነት የሚታይ ሆኗል። ግን ይሄ በጣም በቀላል ነገር የመጣ አይደለም። ገለል ማለት ራስን በጣም ቀዝቃዛ ቦታ ማስቀመጥ ማለት ነው። ገለል ማለት እና ያንን የስራ ነጻነትን ለማስከበር መስራት ማለት በብዙ ፍጭት ውስጥ በብዙ ግጭት ውስጥ ማለፍ ማለት ነው። እኔና ባልደረቦቼ እዚህ የምታዩቸው ሌሎቹም ጭምር በዚህ ሂደት ውስጥ ብዙ ነገር አይተናል፣ ብዙ ተምረናል፣ ብዙ ተቸግረናል። ከዛም በኋላ ይሄ ተቋም ዛሬ የደረሰበት የገለልተኝነት ሁኔታ ላይ እንዲደርስ ሆኗል። አንዳንድ ምሳሌዎች፣ አንዳንድ ያጋጠመን ነገሮች በዚህ አጋጣሚ ለመናገር እወዳለሁኝ። ከውጭ ስታዩን የኢትዮጵያ ፌዴራላዊ መንግስት ወጥቶ ምርጫ ቦርድ ላይ ክፉ ነገር አይናገርም። ብዙ ጊዜ ግን ቅር አሰኝተናቸዋል። ቅር ለማሰኘት ብለን አይደለም፣ ስራችንን ስንሰራ ፖለቲከኞች የማይወዱት
መንግስት የማይወደው ነገር መስራት ግዳችን ስለሆነ ነው። በዛ ውስጥ በደስታና ጥሩ ጎሽ በመባል ስሜት የምናልፈው ነገር አይደለም። በጣም አስቸጋሪ ነው። ከማንም ጋር መጣላት ደስ አይልም። ፊት መነሳሳት ደስ አይልም። ስልጣን ካለው ጠመንጃ ከያዘ ገንዘብ ካለው ጋር ደግሞ ቅር መሰኛኘት በፍጹም ደስ አይልም። ይሄን ግን አድርገናል። ይሄን ግን አልፈንበታል። መተከል ምርጫ እንድናረግ ፈልገዋል የክልሉ አስተዳደር። ደግሞ መተከል ምርጫ ማድረግ አለብን ብለውናል። መተከል አናረግም ምርጫ። ዛሬ እንደውም ተሽሎታል። ስለዚህ በመንነጋገርበት ወቅት ዜጎቻችን የጉሙዝ ማህበረሰብ ጫካ ነበር ያለው። አማሮች ቻግኒ መጠለያ ናቸው ያሉት። አጎች እዚህ ጋር ናቸው ያሉት። እነከሌ እዚህ ጋር ናቸው ያሉት ተብለናል። በየቀኑ ግጭት ሰምተናል። መተከል ምርጫ እናረግም ብለናል። በዛን ጊዜ በጥሩ ሁኔታ በጥሩ መንገድ የሚታለፈበት ጊዜ አልነበረም። ይሄ በጣም ቻሌንጅ ነበር። ሐረሪ አዲስ አበባ ላይ ለሐረሪ የሚደረግ ምርጫ አቋቁሙልን ብሎናል። ይሄ የኛ ቦርድ ይሄ ነገር ፍትሃዊ አይደለም በሚል ውሳኔ ሰጥቷል። የሐረሪ መስተዳደር አሳዝነናል። በዚህም እንዲና እንደዛ ተብለናል። ሶማሌ ክልልም ሌሎችም በዚህ ውስጥ ግን መናገር መፈልገው ነገር እነዚህን ኃላፊነት ያዙ ወገኖችን ዛሬ በክፉ ለማንሳት አይደለም እዚህንን እንገልጸው። ሁላችንም ተማሪዎች ነን። ቅር ያለው መልክ ቅሬታን ገልጸውልናል። ብዙ ፍጭትን ሰምተናል አይተናል። በፍርሃት ውስጥ ተቀምጠናል። ነገ ምን ይሆን ብለናል። እግዚአብሔር ይስጣቸው ሂዱ አላሉንም። ከሁሉም ነገር በላይ ግን በዚህ ሂደት ውስጥ ማለፍን አብረውን ተማሩ። ውሳኔያችንን መቀበልን አብረውን ተማሩ። ሌላ ምንም አቋራጭ መንገድ አልነበረውም። ገለልተኛ ተቋም መገንባት ይኸው ነው። ተቋምና ተቋም መጋጨት፣ ተቋምና ተቋም የተለያየ ሐሳብ ማምጣት አዲስ ስለነበረ ብዙ ችግርን አምጥቶብናል። ግን ያለፍነው እኛ በጣም መልካም ሰዎችና ጠንካራ ሰዎች ስለሆንን ብቻ አይደለም። በዛኛው ባንጻሩ ቆሙ የነበሩ ከኛ ጋር ያልተግባቡ ወገኖች ይሄን ትምርት ለመውሰድ ከኛ ጋር አብሮ ጉዞ ለመጨረስ ይሄ ተቋም ሲያድግ ለማየት እማያስደስታቸውንም ውሳኔ ለመቀበል ፈቃደኛ ስለሆኑ ነው። በዚያ አጋጣሚ በየደረጃው በመንግስት ስልጣን ላይ አብረውን ከሰሩ አብዛኛው በትብብር እስካሁን በገለጽኩት ማይነት ሁኔታ ኮንትሪቢዩት ላደረጉ ሁላ ምስጋናዬን አቀርባለሁ። ሌላ ይሄ ተቋም ቃል የገባው እናደርጋለን ያለው ግልጽነት ነበር። ግልጽነት ሲባል ፖለቲካ ፓርቲዎች በተለይ ታውቃላችሁ በጣም በሰላማዊ ጊዜ ጥሩ ነገር ስናደርግ እንደዛሬው በጣም የሚያምር ኢቨንት ሲሆን ግልጽነት ቀላል ነው። መራጮች መመዝገብ ጀመረን ግን ከአንድ ሳምንት በኋላ 50% ጣቢያዎች አልተከፈቱም መክፈት አልቻልንም ብለን መናገር እሱ ቀላል አልነበረም። ግን ከመነሻው እምንገነባው ተቋም አንዱ መመስረቻው አንዱ ፒላሩ አንኳሩ የሚሆነው ግልጽነት ነው ስላልን ወደ ኋላ አላልንም። ለፓርቲዎችም ለመንግስትም ለመራጮችም ተናገርን። ብዙ ነገር አምጥቶብናል።
Oh, he is the isn't Romercha, Aspilona Ladden, Penyam Lai Bizunagar, Yaspilan. Gun come and Neshaw, and Dalquachu. One now Alamachin, Gilsi Honan Takwam, Megam Batnu Saladin, Yan another Ganwal. The political party which Bezagata, Mialle Gernachunagarillum. But a check Gernagazi board deck and Gizzi, Bagat and Gizzi Hulunim Nagar Nagranachual. Bazim and Catalan. ግልጸኝነትን ግልጽ መሆን ግን ያስፈራል ቀደም እንዳልኩ ተጠያቂነትም አለው ተጠያቂነትንም ለመውሰድ ወደ ኋላ አንልም በዚህም በመንችለው ሁሉ የዚህ ተቋም መለያ ከግልጸኝነት ቀጥሎ ተጠያቂነት እንዲሆን እንፈልጋለን ነገሪና ለብዛና ሌላው ይሄን የመመራው ተቋም ኒና ጓደኞቼ Ilamin didn't know Minarago Minasako Linasaka Minsarao Senil Yaskamet no Alila Nagaral, one nosra mallet Fetahawi Honena Taamani Yone Mirchan Makahit Lazi Yegamashasha Yasfeligal Canantoga Capolitica Partushgata Makakran ብዙ የህግ ምርታዎችን አሳክተናል ስንቶቻችሁ እንደምታስተውሱት አላውቅም የፖለቲካ ፓርቲ መሪዎች ዛሬ በመካከላችን የሌሉ በሂደቱ አይ ምርጫ ምን ያረጋል ብለው ገለል ያሉ የፓርቲ መሪ ይሄ ምርጫ ቦርድ ትክክለኛና ተአማኒ የሆነ ምርጫ ስለማረጉ ምን ያህል ማረጋገጫ ይሰጠናል አሉ የኛ መልስ የነበረው ምንድነው እንዲህ አይነት ማረጋገጫ አንሰጣችሁም ልናደርግ የምንችለው ከኛ በሚጠበቀው በሙሉ ማድረግ ነው ግን ሌሎችም ሲጨመሩበት ፓርቲዎችም የሲቪል ማህበራትም ሚዲያዎችም ሁላችንም አብረን ሄደን እዛ ስንደርስ ምርጫው ይታመናል አይታመንም የሚለውን አብረን እናያለን አላችሁ ለመታመኑ ከኛ የሚጠበቀውን በሙሉ አድርገናል 150 ሺህ ሰራተኞች መልመለን አሰማርተናል ከዚህ ቀደም ተደርጎ የማይታወቅ ሁኔታ አሰልጥነናል አሰልጥነንም ካሰማራን በኋላ ያለንን ውስንነት ስለምናቅ በእያንዳንዱ ደቂቃ እቺ ቸገረኝ ይሄ አልገባኝም ሲሉ እንዲያገኙን ሆትላይን አቋቁመናል ሌሎች ቀደም ወንድሜ የገለጻቸውን ተግባራት ሰርተናል ያ የኛ ድርሻ ነበር ግን የኛ ድርሻ ብቻ ሳይሆን በጣም ሌሎች ደግሞ አስፈላጊ ነገሮች አሉ ያልናቸውም እነሱንም እንዲሆኑ አስቻይ ሁኔታዎችን ፈጥረናል በጣም በዚህ ምርጫ የሚያስደስተኝ ትልቁ ኩራታችን ብዬ የምጠቅሰው አንዱ ነገር ምንድነው የውጭ ታዛቢዎች ግማሾቹ በኮቪድ ግማሾቹ በሌላ ምክንያት አድርገው ግብዣችንን ገሸሽ አድርገው ቀሩ የሀገራችን የሲቪል ማህበራት ግን በመቶዎች ሳይሆን ወደ 40 ሺህ ታዛቢዎች በየቦታው አሰማርተው ምርጫችንን አዩልን አይተውም ያዩትን ሳንካ ነገሩን ሳንካውን ሲነግሩን ግን እናምናችኋለን አሉን ስለዚህ ቀድም ያልኩት ነገር ምንድነው አብረን አየነው እኛና ታዛቢዎቻችን አብረን ይሄ ምርጫ አዎ ይታመናል ብለን ተመለከትነው ብለን እንላለን ግን የታማኝነቱ ምስክር ሌላስ ማን ነው እኔ ፖለቲካ ፓርቲ ኢንዱስትሪ አዲስ ሰው አይደለሁኝም ስራ ስንጀምር የነገርኳቸው ጓደኞቼን ፓርቲዎች አመሰግኑንም እንድታውቁት ምንም ብናረግ ልክናችሁ አይሉንም ሁልጊዜም ለከለ ያደላችሁ ይሉናል አመኔታን እንዳጠብቁ አው አው በቃ እኛው ለኛው ነው ያለነው ብለን የጀመርነው ግን በሂደታችን በሙሉ የምንችለውን ሁሉ ማድረግ ያለብንን ሁሉ አድርገናል
የቦሮ ዲሞክራሲያዊ ፓርቲ መሪዎች አራት ወር እስር ቤት ቆዩ። ቤንሻንጉል ያልጠየቅነው ባለስልጣን የለም። ከወረዳው እስከ ጠቅላይ ሚኒስትር ጽፈት ቤት ድረስ ማለት ነው። ተፈተው በሁለተኛው ቀን ተመዘገቡ። መቼ ነው ካምፔን የምንጀምረው ብርቱካን ብለው ደወሉልኝ። ሌላም ፓርቲዎች እንዲችሉ እንዲበቁ እንዲያልፉ የሚያጋጥማቸውን አልፈው ራሳቸውን እንዲያጎለብቱ የምንችለውን ሁሉ አረግን። መመዝገብ ያልቻሉትን እንዲመዘገቡ ማግኘት ያልቻሉትን የገንዘብ እገዛ እንዲያገኙ ይሄንን ጣርን እና እኔ ማመን አልቻልኩኝም። የፖለቲካ ፓርቲዎች ቡርዱማ ገለልተኛ ነው እሱማ ተአማኒ ነው ሲሉ መስማት አብረን ቀደም እንዳልኳችሁ የምርጫውን ተአማኒነት አብረን ነው መሰከር ነው የምልበት ሌላው ነገር ይሄ ነው ማለት ነው። ሌላው የተአማኒነትን ደረጃ የምንለካው እኔ እውነቴን ነው የምላችሁ የምርጫው ለት ወተን አዲስ አበባ ላይ ያንን ሁላ መስመር ያንን ሁላ ሰልፍ ስናይ ከምችለው በላይ ነው ሆነብኝ። እነዚህ ሁላ ዜጎች መንገድ ላይ ወጥተው ለ3-4 ሰዓት የጠበቁት አንዳንዶቹ ወጣቶች ስልካቸው ላይ ሬስትለስ ሆነው ፌስቡክ ትዊተር እያሉ አልሄዱም አልተመለሱም እስከ ለሊቱ 7 ሰዓት ጠብቀው መረጡ። የመረጡት ምን ስለሆነ ነው? ስላመኑ ነው። ስለዚህ ዛሬ እኔ ቦርዳችንን ወክዬ እዚህ ደርሰናል ተአማኒ የሆነ ምርጫ ለሀገራችን ዜጎች ሰጥተናል እላለሁ። ሌላው ሰላማዊነቱ ነው። በአገር በሌላው ቀን 10-20 ሰው በዚህና በዛ ምክንያት ይሄኛው ብሔር ያኛውን አጥቅቶ ሞተ በሚባልበት አገር የምርጫው ቀን በጣም ብዙዎች የጠበቁት ብዙ ክራይሲስ ብዙ ግድያ ብዙ ነውጥ ነበረ። ያልሆነ ቀደም እንዳልኩት ዜጎቻችን ስላመኑን ከሚገባንም በላይ ስላመኑን ነው። ሌላም ደግሞ ምጨምረው ግን አለኝ ሁሉም የፌደራልም የክልልም የጸጥታ ኃይሎች ሰላማዊነትን በተመለከተ አብረን ቀደም እንዳልኳችሁ ሁሉ ግዜ አልጋ ባልጋ ባልሆነው የጋራ ግንኙነታችን ላይ ደግመን ተነጋግረናል። ዛሬ ነግራችኋለሁ አንድ ነገር ኮሽብል በየጣቢያው እናስቆመዋለን ብለን ለሁሉም ባለስልጣን ነግረናል። እነሱም አላሳፈሩንም። ሌላ ቀን ከመያረጉት የተሻለ ነገር አድርገው ሰላማዊነቱን አረጋግጠዋል። ይሄ እንግዲህ የሌላው የምርጫውን ታማኝነት የሚያጎለብተው ነገር ነው። ሌላው ፍትሃዊነቱን ነው ያለው። ፍትሃዊነት የምርጫው ቀን የሚመጣ ነገር አይደለም። ለሁሉም ወገኖች ለተፎካካሪዎች ያለው ሜዳ ሌቭልድ እንዲሆን እኩል እንዲያገለግል የምንችለውን አድርገናል። የፓርቲ ገንዘብ ክፍፍል ላይ ያለ ትክክለኛ ባልሆነ ምርጫ የተገኘ መቀመጫ የገንዘብ ማከፋፈያ ፓራሜትር እንዳይሆን አድርገናል። በተመሳሳይ አየር ሰዓት ድልድልንም እንደዛው ቀደም እንዳልኳችሁ ፓርቲዎች በሚያደርጉት እንቅስቃሴ ላይ በሚደርስባቸው ጫናም ይሄንን አድርገናል። ሙሉ ፍትሃዊ ለመሆን ግን ብዙ ይቀራል። ያንቀበላለን ግማሹም ከኛም ውጪ ነው። ዛሬ እዚህ የምትቀርጹን የመንግስት ሚዲያዎች በጣም በትትና ልነግራችሁ ፈልጋለሁ። የመንግስት ባለስልጣናት ላይ ኮታቸው ላይ የተሰካው ማይክሮፎን የማይወልቅ ይመስል ሌት ተቀን የነሱን ካምፔን እና የነሱን ቅስቀሳ ስታስተላልፉ ቆይታችሁ
የተ ቋሚውን አስር ደቂቃና 20 ደቂቃ መታደርኩት ይሄ ፍትሃዊነታችንን አጉድሎብናል እንዳላየ ያለፍነው ግማሹ የኛ ስልጣን ስላልሆነ ነው የኛ ስልጣን እንደምናከብር የሌሎችንም ስልጣን እናከብራለን ግን ለነናገር ምን ፈልገው ነገር የነገው ምርጫ ያንን ይዞ የሚቀጥል መሆን የለበትም ቀደም ወንድሜ አቶ ብሩክ ቡግና ላይ የተሳተፈው እንደገለጸው የመንግስት ሀብት አጠቃቀምንም እንደዛ እንዳላየ ያየነው አቅም ስለሌለን ሬጉሌት ማድረግ ስላልቻልን ነው በሚቀጥለው ግን እናደርጓለን አይ ሆፕ እንኖራለን የመጨረሻ ነገር ልበልና ከዚህ በኋላ ቅድም ለመግለጽ እንደሞከርነው ጳጉሜ 6 ሌላ ምርጫ አለን ሶማሌ ይመርጣል ቤንሻንጉል ይመርጣል ሐረሪ ይመርጣል ዛሬ ይደገሙ ያልናቸው ቦታዎች ይመርጣሉ እስካሁን ከወሰድነው ብዙ ተምረናል ሌሎችም ብዙ ተምረዋል ብለን እናስባለን ዛሬ ምርጫ ቦርድ ስንት የምርጫ ክልል ላይ ምርጫ ይደገም እንዳለ ሰምታችኋል ለምንድን ነው ይደገም ያለው ቅድም ብሩክ እንዳለው ሁሉም ቦታ ሁሉም የምርጫ ክልሎች ላይ የመንግስት አስተዳደር ወይም ደግሞ ሚሊሻ የምርጫ ጣቢያዎቻችንን ነጥቆ አልወሰደው እነዚህ ግን ይደገሙ ያልንባቸው ቦታዎች ላይ ያንን እንዳደረጉ ማይገባቸው ቦታው ላይ አስተዳዳሪዎች እንደተገኙ መራጮች ላይ ተጽኖ እንዳደረጉ ወጣቶችን አትመርጡም ብለው እንደመለሱ የፓርቲ ወኪሎችን አትገቡም ብለው እንዳባረሩ ማስረጃ ስለደረሰን ዛሬ ምርጫ እንደግማለን ከዚህ ሶማሌ ይማራል ብለን እናምናለን ከዚህ ቤኒሻንጉል ይማራል ብለን እናምናለን ደሞ ሌላው ቀን የሚመጣው ሌሎች ምርጫዎች ይኖራሉ ያካባቢ ምርጫ እናደርጋለን ሌላም የተሻለ ምርጫ እናደርጋለን ብለን ነው እናምነው እነዚህ ችግሮች ባንድ በኩል እንረዳቸዋለን ምክንያቱም የለመዳመል ባንድ ቀን አይለቅ ሁላችንም በሂደት ነው እምንማረው ግን ምንድነው እነዛ ጣቢያዎች ላይ መርጦ ለማርያም አዴት ባስኬቶ ሌሎችም ዜጎቻችን ወረቀትን አክብረው ምርጫ ቦርድን አክብረው በሰላም መንግስቴን እመርጣለሁ ብለው ሲመጡ እንደዛ አይነት ነገር የኃይል ተግባር የፈጸመው ሰው አገራችን ላይ ነው ቆሻሻ የለጠፈው በጣም የተሻለ ነገር ልንሰራ ስንል ህዝቡ ዲዘርቭ ያደርጋል ብለን ሁላችንም የመጣንለትን ሲቪል ማህበራት የመጡለትን ምርጫ ቦርድ የመጣለትን ፖለቲካ ፓርቲዎችን በተወሰነ ደረጃ የመጡበት ላይ ነቁጥ ሊጥልበት ቆሻሻ ሊጥልበት እንዳደረገ ነው ራሱ መቁጠር ያለበት የኢትዮጵያ ህዝብ ከዚህ የተሻለ ይገባዋል ያንንም ለማድረግ በሚቀጥለው በጳጉሜ 1 ላይ የተሻለ እንሰራለን ሌሎችም ግን እኛ ብቻ አይደለንም አጥፊዎችም መሰብሰብ እንደሚኖርባቸው በዚህ አጋጣሚ መናገር ፈልጋለሁ ጥፋቱ ደግሞ ምርጫ መደገምን ብቻ አምጥቶ የሚቀር ነገር አይደለም እኛ ብቻ አይደለንም ህግም ያስከብሩ አካላት አሉ በምርጫ ሂደት ላይ ወንጀል መፍጠር ለማጭበርበር መሞከር ሰው ማስፈራራት ራሱን የቻለ የወንጀል ድንጋጌዎች አሉት አቃቤ ግን ምን ጠይቃለን ፖሊስን ምን ጠይቃለን ሁላችንም እነዚህ ነገሮች ነውራችንን አብረን እናጸደዋለን ብለን ነው እናምነውና ስለዚህ ጳጉሜ 1 እንደምናደርገው ምርጫ እስካሁን ካደረግነው የተሻለ ይሆናል እንላለን ከዛም በኋላ ግን የዛሬው የስድስተኛው ምርጫ ለሌሎች የተሻሉ ምርጫዎች መሰረት እንዲሆን እንጂ እዚሁ ላይ እንዲያበቃ አንፈልግም ቃልም እንገባው ለእናንተም እዚህ ላላችሁ
ቤታቸው ሆነው ለሚሰሙን ዜጎች የተጀመረው ነገር ወደ ኋላ እንዳይመለስ ስተታችንንም ያሳካነውንም የቻልነውንም ሰንደን እንደምናስተላልፍ እንደምናስቀምጥ ለአደባባይ እንደምናወጣ በዚህ አጋጣሚ መናገር ወዳለሁኝ። ግን የሚቀጥሉት ምርጫዎች የተሻሉ እንዲሆኑ ቅድም ሌላው ባልደረባይ ወይዘሪት ብዙ እንደተናገረችው ምርጫ ቦርድ የሚሰራቸው ነገሮች ብቻ አይደሉም የሚበቁት። ሎካል ኢሌክሽን ወይም አካባቢ ምርጫ የሚባል በሚቀጥለው አመት ማድረግ ያለብን የሚጠበቅ ምርጫ አለ። ብዙ ፓርቲዎች አይወዳደሩበትም። ለዜጎች ግን በጣም በጣም አስፈላጊ የሆነ ምርጫ ነው። ምክንያቱም ዴሞክራሲን አስተዳደርን የሚያስተዳድረውን ሰው መጠየቅን መግዛትን ማለት ነው። ዜጋ ገዢ ያኛው አገልጋይ የሚሆንበትን ነገር የሚያስችለው ኢምፓወር የሚያደርገው ከትልቁ ምርጫ የሚበልጠው የአካባቢ ምርጫ ነው። ግን ይሄ አካባቢ ምርጫ በርግጥ ዜጎችን ኢምፓወር የሚያደርግ የሚያስችል የሚያበቃ እንዲሆን ዛሬ ያሸነፉ ፓርቲዎች የሚቋቋሙ የክልል ምክር ቤቶች የተሻሉ ህጎችን ማውጣት አለባቸው። ዛሬ ሰምታችኋል የአዲስ አበባ ምክር ቤት የክፍለ ከተማው ላይ 14 መቀመጫዎች አሉት። 14 መቀመጫዎች ላይ 9 ፓርቲዎች ሲወዳደሩ ካንዲዴቶቹ 90 ምናምን ነበሩ። የኛ የድምጽ መስጫ ወረቀት ጋዜጣ ነበር የሚመስለው። እንደዛ አይነት ምርጫ ለአቨሬጅ የኢትዮጵያ ዜጋ በጣም አስቸጋሪ ነው የሚሆነው። የሰፈሩን ሰው መምረጥ መቻል አለበት። አጠገቡ የሚያቀውን ነገ ሲያጠፋ የሚጠይቀውን እያንዳንዱ ክልል ጠበብ ጠበብ ያለ ዜጋንና አስተዳዳሪን የሚያገናኝ የምርጫ ክልሎችን ማደራጀት አስተዳደሮችን ማደራጀት አለበት። መቀመጫዎችን እየቀነሱ ዲስትሪክቶችን እያጠበቁ መንግስትን ለህዝብ ለዜጋ አጠገቡ የሚደርስ መሆን እንዲሆን ማስቻል አለባቸው። ከዛም በተጨማሪ በዚህ ምርጫ እንኳን ቅድም ወንድም ያቶ ብሸት ሲያነብ ትንሽ ወልከፍ ወልከፍ ሲል አይታችኋል አይደለ? በጣም ውስብስብ ነው የኛ ሀገር የምርጫ አከላለል። አቶ አብዶ ብዙ ሲያወራበት ሰምቻለሁ ከሸገር ባለፈው። ደቡብ ክልል ዲሜ የሚባል ብሔር አለ። እዛ አጠገቡኛ ጋቶ የሚባል ብሔር አለ። ሀመር የሚባል ብሔር አለ። አንዳንድ መቀመጫ አላቸው ለክልል ምክር ቤት ይሰበሰቡና ደግሞ ቀያፈር መደበኛ የሚባል ሌላ ለፓርላማ የሚመርጡበት ሌላ ኮንስቲቱንሲያል። ወገኖቼ እንኳን እነሱ ሊገባቸው እኔ 2 አመት ገብ ኖሬበት እንደገና ኤክሴል ሺት አይቼ ነው የምረዳው። በዛ አይነት ሁኔታ ዜጎች ስልጣን አይኖራቸውም፣ ኢምፓወርድ አይሆኑም። ስለዚህ እነሱን የመሰለ አጠገባቸው ያለ በጣም ሲምፕል ሆነ የሚታወቅ ምንረዳው የመንግስት አደረጃጀትን ማቋቋም ያስፈልጋል። ፍትሃዊነት ፍትሃዊ ድልድልን ደግሞ እንደምታውቁት አንዱ የምርጫ ክልል 500 ሺህ 600 ሺህ ሰው ይዞ አንድ መቀመጫ ሲኖረው እንደገና ደግሞ 50 ሺህ እና 60 ሺህ ያለው ሌላው እንደዛው ብዙ ድል ይኖረናል። አሁን አዲሱ የፓርላማ ሲቋቋም አንዱ የሚታይ ነገር እሱ ነው ብዬ አምናለሁ። ግን በፓርላማም ደረጃ ብቻ ሳይሆን በፌዴሬሽን ምክር ቤትም ህዝባችንንም እንቆጥራለን ብለን እናምናለን። እና በዛ የተመጣጠነ ውክልና ለዜጎች የሚያሰጥ በአካባቢያቸው ኢምፓወር እንዲሆኑ የሚያስችላቸው አደረጃጀትን የሚያመጣ ማሻሻያ ከክልሎችም ከፌዴራልም እንጠብቃለን። ሌሎችም ብዙ ብዙ ማለት ይቻላል ግን እንጽፈዋለን። ምክንያቱም የተማርነው ያየነው የተሳሳትነው ትክክል የሰራነው በጣም ብዙ ነው እና በጣም አስፈላጊ ነው ብለን ስለምናምን ከኛ ቀጥሎ የሚመጣው ቦርድ እንደኛው ከስክራች አመድ ጭሮ እንዳይነሳ መሰረቱን እንደምናኖር በዚያ አጋጣሚ እናገራለሁ። የመጨረሻ አንድ ማነሳት ነገር ግን
ቀድም አቶ ብሩክ አንስቶታል ስለ ምርጫ ጣቢያዎቻችን ብዙ የተሻሉ ምርጫዎችን ለማድረግ ዜጎችን የተሻለ ስልጣን የሚሰጥ ምርጫዎችን ታማኝነቱ የሚጨምር ምርጫዎችን ለማድረግ ዋናው መሰረቱ ኮሯ ያቺ ጣቢያችን ነች። በጣም ስለ አስፈጻሚዎቻችን ብዙ መጥፎ ነገር ሰምተናል። ዛሬ ራሱ አቶ ብሩክ እዚህ ወጥቶ ቀደም በሰዓቱ አይገኙም በሩን ዘግተው ይሄዳሉ እንደዚህና እንደዚህ ብሎ አለ። አንደሱ የሚያረጉ ነበሩ። ግን ደግሞ ብዙዎቹ በትጋት ሰርተዋል። እዛው አድረው ሰርተዋል። ነገር አላብዛ እንጂ አንዳንዶቹ ካንድ ቦታ ወደ ሌላ ቦታ የምርጫ ቁሳቁስ ሲያዟዙሩ መንገድ ላይ ተኩስ ሲገጥማቸው አምልጠው ጉዟቸውን ቀጥለው ምርጫ አስፈጽመዋል። እነዚህ ዛሬ ምርጫ አስፈጽሙልን ወጣቶቻችን ሊመሰገኑ ሊወደሱ ይገባቸዋል እላለሁኝ። ግን እነዚህ ጣቢያዎች ያቅም ውስንነት ያሉ ያለባቸው ገና ብዙ ልምድ የሌላቸው የወጣቶች መናኸሪያ ወይም የነሱ መማሪያ ብቻ አይደለም መሆን ያለበት። በጣም ብዙ ሰዎች ቮለንቲር የሚያደርጉበት ሄደው ግዴታ የሚወጡበት ጣቢያ የመንግስት አይደለም መሆን ያለበት። ጣቢያ የኮሚኒቲ ነው መሆን ያለበት። ይሄን ደግሞ ትምህርት ቤቶቻችን ሊያደርጉት ይገባል። ዩኒቨርሲቲዎቻችን ሊያደርጉት ይገባል። እንደጀመሩት የሲቪል ማህበራት ሊያደርጉት ይገባል። በዛ መልኩ ጣቢያዎቻችን በየጊዜው ምርጫ በሚደረግበት ወቅት የህዝብ የኮሚኒቲ መሆናቸውን በሚያሳይ ሁኔታ የሰው ተሳትፎ የዜጎች ተሳትፎ ከሌለበት አሁንም ኦከሊኩ እንዲያደረገ ከሊኩ እንዲያደረገ ማለት ይመጣል። እና በዚህ አጋጣሚ ልል የምፈልገው ነገር ምርጫ የሚፈራ አለመሆኑን ምርጫ በጣም አስፈላጊ ነገር መሆኑን በየሂደቱ መሳተፍ ደግሞ ዋጋ የሚሰጠው ነገር መሆኑን በየምንሄድበት ሚዲያዎችም ሲቪል ማህበራትም ቅድም እንዳልኩትም መንግስትም አስተምሮም ፕላንም አድርጎ የፖሊሲ ሐሳብ ማምጥቶ ጣቢያዎቻችንን ለባለቤታቸው ለ ኮሚኒቲዎች ለማህበረሰቦች መመለስ አለብን። ማህበረሰብ ሲቪል ሶሳይቲ የምርጫ ተቋም አንድ ላይ ሲያስተዳድሩት ነው ምርጫችን የባሰ የተሻለ የጎለበተ የሚሄደው ማለት ፈልጋለሁ። አንዴ መጨረሻ ክብርት ፕሬዝዳንት እርሶ ባሉበት በዚህ ሂደት ሁሉ ሊተቀን ሳይሉ ደከመን ሳይሉ ያለመታከት ያገለገሉትን የምርጫ ቦርድ ሰራተኞች ላመሰግን ወዳለሁ። እና አንድ ደቂቃ ቢሰጠኝ የቦርድ ሰራተኞች ባላችሁበት ብትቆሙ ወደ ስራ ሄዱ ማለት ነው። የነሱን አስተዋጽኦ ለመግለጽ ቃላት የለኝም። እነሱ ያደረጉትን ሚጠቀልልልን የምርጫ ቦርድን ድምጽ ነው ምለውን ነገር ግን አንድ አረፍተ ነገር እናገራለሁ። ኢትዮጵያ ምርጫ ቦርድ የምርጫ ቦርድ ቤተሰብ ያለውን በሙሉ ሰጥቷል። አንቺን በማገልገል ዜጎችሽን በማገልገል በጣም በደስታ አድርገናል። ለብዙ አገልግሎትም እንደገና ተዘጋጅተናል ማለት ነው ወዳለሁኝ። ምክንያቱም እነዚህ ወጣቶች አገር ማገልገል ምን ማለት እንደሆነ አገር ማገልገል አሁንም ብዙ ዋጋ ያለው እንደሆነ ለሁላችንም አስተምረውናልና ነው።
But ama mesagena lo tinish gizio sarku meseling. Ahun yekburin gidachin wedezi metto. Hasabachon and yakafulunna subsabon concluding the other gulen bakbrut ekalo mesagena lo.